ከተሜነቱ ተከትሎ የመጣውን የኑሮ ጫና መቋቋም እንዲያስችል የቀዳማይት እመቤት ጽሕፈት ቤት በ11 ከተሞች 12 የዳቦ ፋብሪካዎችን እያስመረቀ እየገነባ ይገኛል። ከዚህ ቀደም የተለያዩ ከተሞች ላይ የተለያዩ የዳቦ ፋብሪካዎችን አስመርቋል። እንደዚሁ ደግሞ በዛሬው ዕለት 7ኛው የሆነውን የዳቦ ፋብሪካ በዚህ በሐረር ከተማ ገንብቶ አስመርቋል። ለሀገሩም ለሁላችን ጠቃሚ ስለሆነ የተሰጠን ድል በአግባቡ ተጠቅመን ለህዝቡ መድረስ እንዲችል ዳቦ በአካባቢው መድረስ እንዲችል በሰዓት እንዲደርስ በአግባቡ ሁሉ ነገር እንዲሆን አደራ ማለት እወዳለሁ። ለምንድነው ይህን አጥብቄ አድርጌ ያልኩት? ያስመረቅናቸው ያለፉ ዳቦ ቤቶች አሉና አልፎ አልፎ ትንሽ መዘንጋት ነገር አለ። የተሰጠንን እድል ተጠቅመን ብንችል ይሄ ንግድ ነገር ስለሆነ ትርፍ እንዲመጣ አድርገን ሌላ ዳቦ እንዲሰራ ፋብሪካ እንዲሰራ ማድረግ የሚያስችል ሀብት እጃችን ሲገባ ችላ ብለን እንዲበላሽና ወይም ደግሞ ከጥቅም ውጭ እንዲሆን ማድረግ ትንሽ የሚከብድ ነገር ነው። የህዝብ አደራ ስለሆነ ይሄ ዳቦ ቤት የህዝቡና የመንግስት ነው እና ለህዝቡ አደራ መስጠት የምፈልገው ለራሱ ንብረት እንዲገኝ ለራሱ ንብረት እንዲይዝ ካልተጋገርም ለምን አልተጋገርም ብሎ እስከመጠየቅ መብት እንዳለው እንዲያውቅ አደራ ማለት እወዳለሁ። በክልላችን የቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና ጽሕፈት ቤታቸው በአሁኑ ወቅት ያለውን የኑሮ ውድነትና የዳቦና ዱቄት አቅርቦትና ፍላጎት ማነስን ለመቅረፍ ዘላቂ ለውጥ ሊያመጣ የሚችለውን ትልቅ ቦታ የምንሰጠውንና የዳቦና ዱቄት ፋብሪካውን በክልላችን እንዲገነባ በማድረግ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና ጽሕፈት ቤታቸውን በድጋሚ በራሴ በሐረሪ ክልል ሕዝብና መንግስት ስም ማመስገን እወዳለሁ። ፋብሪካው በቀን 420 ኩንታል ዱቄትና 300 ሺህ ዳቦዎችን ያመርታል። ከ150 በላይ ለሚሆኑ የአካባቢው ወጣቶችም የስራ እድል መፍጠር ይችላል። ፖሊቴክኒክ እና ሙያ አራተኛ ዓመት አሁን ግራጁዌት ሊያደርግ በዚህ ሳምንት ተዘጋጅቻለሁኝ። እኔ ከዚህ በፊት የማስተዳድረኝ ቤተሰብ ነበረ። አሁን ደግሞ እዚህ እድሉን አግኝቼ እዚህ ስራ ላይ ለመስራት ወደዚህ መጥቻለሁኝ። በዚህ ስራ ለማግኘቴ በጣም ደስ ብሎኛል። ምክንያቱም አንደኛ ነገር ከቤተሰብ ላይ መላቀቅና ቤተሰብን ሰርተሽ ማስተዳደር እንትን ማለት ራሱ በጣም ትልቅ ነገር ነው። የአዲስ አበባ፣ አጋሮ፣ ወላይታ እንዲሁም ደግሞ ጎንደርን ጨምሮ የተለያዩ ከተሞች ላይ የተገነቡ እነዚህን መሰል የዳቦ ፋብሪካዎች በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን የዕለት ጉርስ ለመሸፈን ያግዛሉ ተብሎም ይታመናል። በቀጣይም ደግሞ የጅጅጋውን ጨምሮ የተለያዩ ከተሞች ላይ በአምስት ከተሞች የሚገነቡ የዳቦ ፋብሪካዎች እንደሚመረቅ ይጠበቃል።